ጉዞ አድዋ በሰባት ኢትዮጵያውያን የተመሰረተ ሲሆን ለአድዋ ድል መታሰቢያ ከአዲስ አበባ እስከ አድዋ በየአመቱ 1000 ኪሎ ሜትሮችን በእግር ተጉዞ ጀግኖች አባቶቻችን ያን የቀመሱትን መንገድ ተጉዞ ፈተናውን ተፈትኖ የሰጡን ነጻነት እነሱን በማስተዋወስ ለመክፈል የሚሞከርበት ታላቅ ፕሮጀክት ነው። ዘንድሮም ለ120ኛ ጊዜ የሚከበረውን የአድዋ ድል በዓል ምክንያት በማድረግ 120 ሺህ ሆነው የዘመቱትን የአድዋ ዘማቾችን የሚወክል እና ምክንያታዊ የሆነ 120 ሰዎች የሚሳተፉበት ጉዞ ለማድረግ ቅድመ ዝግጅቶች እየተካሄዱ ነው። በታሪካዊው ጣይቱ ሆቴል በትናንትናው ዕለት በተደረገ ጋዜጣዊ መግለጫም የጉዞ አድዋ መስራችና ዋና መሪው ጋዜጠኛ ብርሃኔ ንጉሴ አድዋ መወሳት መዘከርና መከበር ያለበትን ያክል እየተከበረ እንዳልሆነ የተናገረ ሲሆን በተጨማሪም ስለ ጉዞ ሐሳብ ይህንን ያክላል። የአድዋ ድል እንደ ትልቅነቱ ይሰጠው የሚገባው ቦታና ክብር አልሰጠው። ለዛም ነው በተለይ ደግሞ በዚህ ደረጃና በዚህ መልኩ ስንዘክሮ አልነበረም ማለት ነው። አዲስ ነው ይሄ ጉዞ አድዋ። ያው እንግዲህ ሶስተኛ ዓመት ነው አሁን። ግን የፈጠረው ደግሞ ተጽዕኖ መገመት ይቻላል። በተለይ ደግሞ ሚዲያው ስላገዘን ማለት ነው። የኛ ብቻ መጓዝ ትርጉም የለው። ሚዲያው ትልቁ ሚና ይጫወታል። የኛም ሐሳብ ምንድነው? በእኛ ጉዞ አሁን ወደ አድዋ ሄዶ ማክበር እኮ ይቻላል በየዓመቱ። ግን በአውሮፕላን በመኪና ምንም ትኩረት አይሰጥም። በእግር ሲሆን ግን የሚገርም ትኩረት ይስባል። ለምንድን ነው በእግር የሚሄዱት? ያኔ የድሉ ትልቅነትም እንገነዘባለን ማለት ነው። አንድ ሰው 1010 ኪሎ ሜትር ከአዲስ አበባ አድዋ ድረስ ተጓዘ ሲባል በዛ ላይ ከህይወታችን ይወጣል ማለት ነው። 40 ምናምን ቀናት ይፈጃል። ስለዚህ 40 ምናምን ቀናት ስራችንንም ህይወታችንን ትተን ለዚህ ድል ክብር ነው መስዋዕት የምናደርገው። ስለዚህ በሚሰማው ሰው ዘንድ ግንዛቤ ይፈጥራል፣ የሆነ ትኩረት ይስባል። ብዙ አድዋ የህዝብ ግንኙነት ኃላፊ አቶ መሐመድ ካሳ የሀገር ውስጥ ሚዲያ ይህን ሀገራዊ ይዘት ያለውን ጉዞ ወደ ዓለም አቀፋዊ መስህብነት መቀየር እንደሚችል አበክሮ ተናግሯል። ጣይቱ ሆቴል ተቃጠለ ወደመ ተብሎ አይደል በሚዲያ የተወራው? 22,000 ኒውሶች ጣይቱ ሆቴል ወደመ ተብሎ ተሰራ። ግን ጣይቱ ስራ ጀመረ የሚለው ኒውስ ተወለት ሸ አያችሁ ልዩነቱ። ስለዚህ አድዋንም አሁን አድዋ የሚባለው ታሪክን እኛ ሀገር ባለው ሚዲያ በደንብ አድርገን እንዘግበው፣ እናጋባ። ልጆቻችን ለህፃናት በሚሆን ፎርማት፣ ለወጣቶች በሚሆን ፎርማት፣ ለታዳጊዎች በሚሆን ፎርማት፣ ለአዋቂዎች በሚሆን ፎርማት፣ ለውጭ ሰዎች በሚሆን ፎርማት እናዘጋጀውና ከዛ በኋላ ተቀባይነቱን ማግኘቱ ተቀባይነቱን ማምጣቱ እንደውም ሰው ማስተናገድ የሚከብደን ሁሉ ይመስለናል። እና ከዚህ አኳያ የሚዲያው ሚና ሁላችንም የሚዲያ ሰዎች ነው፣ አንድ ላይ ነው ያለ ነው። ግን ይሄ የጋራ ጉዳያችን ነው። ይሄ ለነገ የምንዝለት ጉዳይ አይደለም። አስታውሱ፣ ልክ የዛሬ 120 ዓመት በዚህ ሰዓት አባቶቻችን የሞቀ አልጋቸው፣ የሚስቶቻቸውን ጉያ፣ የልጆቻቸውን አይን ልጆቻቸውን በጣም ጨቅላ ሞቀቅላ ልጆቻቸው ምናልባት ሙሽራ የሆነ ሰው አይ ከሙሽርነቴ አገሬ ትበልጥብኛለች ብሎ እየዘመተ እንደሆነ በዚህ ሰዓት አስታውሱ። ምናልባት አባቱ የሞተበት ሰው የአባቱን ለቅሶ ትቶ ፈረሱን አስነስቶ እየዘመተ እንደሆነ አስታውሱ። ምናልባት በተፈጥሮ ጉዳይ አካሉ የጎደለ ሰው ባለመሄዱ ወንድሞቼ ሲዘምቱ ሌላ ሀገር ያልዘመትኩም ብሎ እያለቀሰ መሆኑን አስታውሱ። የጥንታዊ ጀግኖች አርበኞች ማህበር ፕሬዚደንት የሆኑት አቶ ዳንኤል ጆቴ መስፍን ስለ ጀግኖች አርበኞች ይህንን ይናገራሉ። በዓል በምናከብርበት ጊዜ የአድዋ በዓል ሳስታውሰው ቴዎድሮስን አስታውሳለሁ፣ ከዛም አጼ ዮሐንስን አስታውሳለሁ። የአድዋ ጦርነት ጣሊያኖች ብቻ አይደሉም ኢትዮጵያን ሊወጉ የመጡት፣ እንግሊዞችም ነበሩ፣ ፈረንሳዮችም ነበሩ፣ ሌሎችም ነበሩ። ጦርነት ማንም ሰው ያሸንፋል። ጦርነት ማሸነፍ ማለት ከውስጥ ከልብ የተዘጋጀና የተጠናከረ በባዶ እግሩ መብል ሳይበላ ከአንድ ሺህ ኪሎ ሜትር በላይ የተጓዘ ጦር የቆርቆሮ መብል እየበላ በአውሮፕላን እየተደገፈ በአዲስ መሳሪያ እየተዋጋ ያንን ድል አድርጎ ሲመጣ አባቶቻችንና እናቶቻችንን ሁል ጊዜ ማስታወስ ይገባናል። ይህ
ጉዞ አድዋ ያንን እንዲያስታውሰን ያረጋል። በሁለተኛ ደረጃ ሮበርት ናፒየር ኢትዮጵያን ለመግዛት አሸንፋለሁ ብሎ ሲመጣ ጦሩን ቢያሸንፍ ቴዎድሮስ በራሳቸው ሽጉጥ ራሳቸው በመግደላቸው ኢትዮጵያ ከባርነት ተላቀቀች። በሱዳንም በኩል አጼ ዮሐንስ ያደረጉት መስዋዕትነት ቀላል አይደለም። ንጉስ ሆነው ጦር መሐከል ገብተው ሲፋለሙ ማንነታቸው ታውቆ አንገታቸው የተቆረጡ ንጉስ ናቸው። የሙዚቃ ባለሙያውና ድምጻዊው ስለሽ ደምሴ ወይንም ጋሻ በራ ሞላና ሙኒት መስፍን ከ120ዎቹ ተጓዦች ውስጥ መካተታቸው ታውቋል። ስለሽ በሙዚቃው ይሄን ብሏል።